ዛሬ ወደ አሜሪካ እናመራለን። ከኢትዮጵያ ህይወቱን ለማትረፍ ሸሽቶ በሄደባት አሜሪካ ቢሊየነር ስለሆነው የአሜሪካ ንግድን ብቻውን ስለተቆጣጠረው ኢትዮጵያዊው ሰው የምንላችኋለን። አብራችሁን ቆዩ። ላይክ፣ ሼር፣ ኮሜንት በማድረግ እየተዝናኑ ቤተሰብ ይሁን። በምስሉ ላይ የምታዩት ሰው ኢዮብ ጆማሞ ይባላል። በደርግ ዘመን ከወላጅ አባቱ የማሞካቻ ትራንስፖርት ድርጅት ባለቤት ከሆኑት ከአቶ አንበርብር ማሞ ጋር በተወለደበት አዲስ አበባ ይኖር የነበረው ኢዮብ እድሜው ከፍ እያለ ሲመጣም የደርግ መንግስት ወላጅ አባቱ ላይ የሚሰራው ግፍ እየጨመረ መጣ። ደርግ የወላጆቹን ንብረት መውረስና በተደጋጋሚ ለእስራት ይዳርጋቸው ጀመረ። እስራቱና እንግልቱን ጭንቀት ውስጥ የከተታቸው ወላጅ አባቱ አንበርብር በ1981 ልጃቸውን ኢዮብን ህይወቱን ለመጠበቅ ሲሉ ወደ አሜሪካ የአዳሪ ትምህርት ቤት ገና የ13 ዓመት ልጅ ሳለ አሸሹ። የ13 ዓመቱ ታዳጊ ኢዮብ ከወላጆቹ ተነጥሎ በሄደባት አሜሪካ ህይወትን መጋፈጥ ጀመረ። እድሜው ከፍ እያለ ሲመጣም የኮሌጅ ተማሪ ሳለ አንድ የነዳጅ ማደያ ድርጅት ውስጥ በነዳጅ ቀጂነት ተቀጥሮ ስራ መስራት ጀመረ። በኋላም የሚያውቀውን ሰው ለመጠየቅ ወደ ዋሽንግተን ዲሲ የሄደው ኢዮብ ዋሽንግተን ለስራ የምትመች መሆኗን በማስተዋል ለአጭር ጊዜ በሄደባት ዋሽንግተን ባጠራቀመው ብር የነዳጅ ማደያ ተከራይቶ የራሱን ስራ መስራት ጀመረ። ሌት ተቀን ስራውን ይሰራ የነበረው ኢዮብ ብዙም ሳይቆይ የተከራየውን ነዳጅ ማደያ ገዝቶ የራሱ አደረገ። የአባቱን የንግድ መንፈስ የተላበሰው ኢዮብ በአጭር ጊዜ ውስጥ በዋሽንግተን ዲሲ ከተማ በመቶዎች የሚቆጠሩ የነዳጅ ማደያዎችን ገዝቶ ስራውን በትልቁ አስፋፋው። በዲሲ፣ በቨርጂኒያ፣ በሜሪላንድ እንዲሁም በኒውዮርክ ብቻ ከ400 በላይ የነዳጅ ማደያዎችን በመግዛት ስራውን ያለ ተቀናቃኝ መስራት ጀመረ። ከነዳጅ ማደያም በተጨማሪ በድርጅቱ ካፒታል ፔትሮሊየም አማካኝነት ነዳጅ የማውጣትና የማጣራት ስራን በቀዳሚነት መስራት ጀመረ። ታታሪው ኢዮብ ዛሬ ላይ የድርጅቱ ዓመታዊ የትርፍ መጠን ከ700 ሚሊዮን ዶላር በላይ ሆኖ በዋሽንግተንና አካባቢው ሞሎችና ሪል ስቴቶች ያሉት ሲሆን ኢዮብ ታይሰን ስኩዌር በሚባል አካባቢም ሰፋ ያለ ቦታ በመውሰድ ወደ 1 ቢሊዮን ዶላር የሚጠጋ ገንዘብ የሚያወጣ ሰማይ ጠቀስ ህንፃን ለመገንባት እንቅስቃሴ እያደረገም ይገኛል። በተጨማሪ ኢዮብ እንደ ዋይኒ ሩን የመሳሰሉ ዓለም አቀፍ እግር ኳስ ተጫዋቾች የተጫወቱበትን ታዋቂውን የአሜሪካውን ትልቁን እግር ኳስ ክለብ ዲሲ ዩናይትድን አክሲዮን በመግዛት ባለቤትም ሆኑ። ዛሬ ላይ ኢዮብ ከአንድ የነዳጅ ማደያ በመነሳት አሜሪካ ውስጥ ከሚገኙ ቢሊዮነር ሰዎች አንዱ ለመሆን ችሏል። ይህ ቻናል አስገራሚና አስደናቂ እውነታዎችን ወደ እናንተ የምናቀርብበት ነው። ላይክ፣ ሼር፣ ኮሜንት በማድረግ እየተዝናኑ ቤተሰብ ይሁኑ።